على يا تግራይ ከዚህ በኋላ አሁን እኔ ትግራይን ፖለቲካ አልሰራ ነው እኛ አይላችንና ታውንም ተዋክተን እኛ እንዲ ዛሬ ወጥቶ የጀነራል የኦሮሞ ጀነራል ማነው ጀነራል ኤ ቺምፓዚው ማነው ስሙ የጀነራል ጀነራል እኔ ስሙንም ማወቅ አልፈልግም የኦሮሞ ጀነራል ወጥቶ ፋኖ አልቻልነውም ይያለን የሚወራው ምንድነው ግን ኦሮሞቹ እኛ ለትግሬዎቹና ኦሮሞቹ እኛ ምንድነው የሚሉን አማራ ምላስ ብቻ ምላስ ብቻ ያማራ በርተኝነት ሪዚስታንስ ሲመጣ ትግሬ ዋጋ ከፍላለች ዳስ አ ፖለቲክስ እናንተ ሐሳባችሁ ያማራ ኃይል ከፌደራል መንግስቱ ጋር ጦርነት ሲገባ እናንተ በወልቃይ በኩል ያቺ ያሰለጠለ እኛ እግዚአብሔር ደሞ ፈጣሪ ደሞ ሲወደን እናንተን አሰልጥኖ ያስቀመጣችሁ የሱዳን ወታደር የሱ ወታደራዊ ካምፕ የወታደራዊ ኃይል መንግስት ጆሮውን እየተመታ ኮፒሊንክ አርጉልኝ ያ እኔን አይችሉኝም እኔ this is me እኔን አይችሉኝም የኔን ፕሮፖጋንዳ እኔ አይችሉም ያቁኛል ከድሮም ነው የሚያቁኝ እኔን አይችሉኝም everybody know me እቀጠቀጣል so የትግራይ ልጆች የኤርትራ ልጆች የኤርትራ አረበኛ የምትናገሩ ልጆች ትልቅ ፕሮፖጋንዳ ወያኔ ኤርትራ ትግራይ ሱዳንስ በሚገኘው የትግራይ ወታደሮች ላይ ፕሮፖጋንዳ በሰሩ ውጤታማ ተሆናላችሁ አማራዎች እነሱ አስባቸው ነበር ጠነው እንጨብጣለን ትግራይ ምናምን ነገር ሲከፈት እርቦኛል ምግብ እኮ ሸፈነኝ መጠጥ የለ እና የመገብን እንዋጋ እንዴ በጣም እኮ ምታስቀይር ትግሬ እኮ በጣም ምታስቀ ህዝብ እኮ ነው የጎጃም ጤፍ የላክንል የምንጃር ሻኛ በሬ የላክን እንዋጋ ምንድን ነው የምፈልገው በጣም እኮ ምታስቀ ህዝብ እኮ ነው የእናንተ ተፈጥሮ እኔ በጣም ነው ግራ የሚያጋባኝ ማን እኔ በጣም ግራ ነው የሚገቡኝ አስርባችሁናል ገላችሁናል ከተዋጋ ትሞታለህ አይደለ ሌላ ምንድን ነው የምፈልገው እና ምግብ እየላክን እንዋጋክ ምግብ ሳንቲም ገንዘብ እየላክን እንዋጋክ ምግብ እንዳይገባ አድርጎብናል የአማራ እንዴት ነው የምታስቡት ግን ምን አይነት ደብል ስታንዳርድ ነው እናንተ የምታስቡት ምግብ እየላክን ሰንጋ እየላክን ጤፍ እየላክን እንዋጋችሁ እግዚአብሔር ሁሉ ባይ ዘ ዌይ ፈጣሪ ምን ይላል እባብ የልቡን አይቶ እግርን ነሳው ይባላል ተንኮላችሁን አይቶ ምንም እንዳይበቅልባችሁ ሆነ አማራ ጋር እንዴት ይዋጋ አብይ አህመድ እንዴት ነው አማራ ጋር የሚዋጋው እንዴት ይዋጋል አማራ ጋር ተዋጋ ማለት የአገሪቷ 68% የጥራጥሬ ምግብ ቆመ ማለት ነው ጦርነት ሳይደረግ አንድ ሳምንት ጤፍ ቢከለከል አዲስ አበባ ይታችሁታል ጤፍ ብቻ አይደለም አማራ ክልል የሚመረተው ሽንኩርት እዛ ላራ ቲንስ 50 ብር ገብቷል 1 ኪሎ ሽንኩርት ለምን አማራ ክልል በተፈጠረው ተቃውሞ ጦርነት ትግራይ ጋር አሁን ጦርነት ከፈትሽ ከዛስ ምን ፈጠርሽ መሬ ስራ ላይ ነው ብሮ ስራ ላይ ነን እኛ በጣም እየተሰራ ነው በደንብ እኛ ሰርተን እኮ ምን ውስጥ እንደከተትናችሁ ታውቃላችሁ ዛሬ ወጣና የትግራይ ልጅ እኛ እኮ ተዋክተን እኮ ነን ምግብ ስጡኝና ልዋጋ ምግብ አልበላሁም እራበኝ እንዲህ አደረገኝ ሴቶች እንደፈሩብኝ እኔ እናንተ ፕሮፓጋንዳችሁ የሚያስጠላው የማጸኗ ውስጥ ሚስማር ገባ ምናምን ታንክ የለም ታንክ አልገባም እናንተ ፕሮፓጋንዳ ወጣሁን እኔ እንዴት እንደተፈጠራችሁ ራሱ አላቆመኝ እንዴት አይነት ጭንቅላት ድርቀት ነው ያለባችሁ የአማራ ልዩ ኃይል
የአማራ ፋኖ መከላከያ የትግራይ ሴቶች ውስጥ ሚስማር ጨመሩ። ምን አይነት ነገር ነው? ምንድነው የምታወሩት? ምንድነው ትጣሪ? የኦሮሞ ፖለቲካችን ደግሞ ያይና የአማራ ፋኖና የአማራ ልዩ ኃይል የኦሮሞ ሴቶች ውስጥ ምን መርተጌዝ ከተተለትሉ ነው? ምን ከተተለትሉ ነው? ምን ልትሉ ነው? እጅ ሰጠን፣ እጅ አሳይተናቸዋል። ትግሬ ባይዘው የአማራ ልጆች እዚህ ጋር ማወቅ ያለባችሁ ከትግሬ ጋር ወሬ አቁሙ። የደከመ ሀገር ነው፣ በቃ ደክማለች። ኢኮኖሚዋ ዜሮ ነው።